የዓለማችን አጭሩ ዶክተር ዓለም ላይ ምንም የማይቻል ነገር እንደሌለ ማሳያ ነው ይሉታል በቁመቱ ማጠር ያጋጠሙት መድሎች ዶክተር ከመሆን ሕልሞ አሰናክለው አላስቀሩትም ፈተናዎችን በጽናት ማለፉ የብርቱ ሰብና ባለቤት እንዲሆን አስችሎታል የህይወት መርሁ በተስፋ መትጋት ነው በማይድን ህመም የመጠቃቱ የሐኪሞች መርዶ ለወላጆቹ የደረሰው ገና የአራት ዓመት ሕፃን እያለ ነበር በትምህርት ቤት ቆይታው በቁመቱ ማጠርና በጭንቅላቱ መግዘፍ በርካቶች ቢሳለቁበትም የሚያበረቱ ጥቂት አብሮ አደጎችን ነበሩት አንድ ቀን ወላጅ አባቱ በቀን ሁለት መቶ ሩፒ የሚያስገኝ የሥራ ድል ቀረበላቸው ሥራው ልጃቸውን ለአስኪን ትይንት የቡድናቸው አባል ለማድረግ ከወጠኑ የሰርከስ ቡድን ባልደረቦች የመጣ ነበር ወላጅ አባቱ ቆፍጠን ያለ ሰጡ ልጅ ተምሮ ሐኪም ይሆናል በህንድ ጉጃራት ግዛት ተወልዶ ያደገው የ23 ዓመቱ የዓለማችን አጭሩ ዶክተር ጋነሽ ባርያ። የወላጅ አባቱን ውለታ ተናግሮ አይጠግብም ልጃቸውን ሰርቀው ለሥራ እንዳይወስድባቸው ሰግተው ሥራቸውን ጥለው ከእርሱ ጋር ትምህርት ቤት እስከዋል ደርሰው ነበር ጋነሽ ባለበት አካላዊ የአቅም ውስንነት ሳይበደር በጥሩ ውጤት እስከ ዩኒቨርሲቲ ደርሶ ሕክምና ለማጥናት በሀብና ጋር ወደ ተባለ የመንግሥት ኮሌጅ ማመልከቻ አስገባ ኮሌጁ ግን ተቀብሎ ሊያስተምረው ፈቃደኛ አልነበረም ጉዳዩን ወደ ህንድ የሕክምና ምክር ቤት ወሰደው የምክር ቤቱ መልስም በዘጠና አንድ ሳ ሜ ቁመት በአስቸኳይ ሁኔታዎች ውስጥ የህክምና ተግባር መፈጸም አይቻልም የሚል ነበር የሀገሪቱን የትምህርት ሚኒስቴር እና ከፍተኛ ፍርድ ቤት ጠንቶ መፍትሄ ሲያጣ የፍትህ ተስፋ ባለመቁረጥ ጉዳዩን ወደ ህንድ ጠቅላይ ፍርድ ቤት አደረሰው በመጨረሻም አ በ2018 ፍርድ ቤቱ ለጋነሽ በቀዶ ጥገና ትምህርት ክፍል ውስጥ የመመዝገብ መብት ሰጠው በባሃቫና ጋር በሰርቲ ሆስፒታል ውስጥ በተለማማች ዶክተርነት እየሠራ የሚገኘው ዶር ጋነሽ ባሪያ በቅርቡ ትምህርቱን ያጠናቅቃል ከሦስት ዓመታት በፊት በጣም ተከፍቼ ነበር አትችልምን ለመቀበል ባለመፍቀዴ ግን ደርሻለሁ ይለል እንደ ማንኛውም ሰው ጥሩ ኑሮ መኖርና ወላጆቹ ማኩራት እንደሚፈልግም መናገሩን የኦዲቲ ሴንትራል ዘገባ ያመላክታል በናርዶ ሳዳነ።